ሰላም ውድ ተከታታዮቻችን፣ ዛሬም በሌላ ፊልም ቅኝት ተመልሰን መጥተናል። ዛሬ የምንዳስስላችሁ ትሮልስ የተሰኘውን ፊልም ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በትህትና እንጠይቃለን። ፊልሙ የሚጀምረው የዳመናው ሰው ፓፒና ብራንች የራሳቸውን ዓለም እንዴት አድርገው እንዳተረፉ በመናገር ነው። ያላወቁት ነገር ግን ከእነሱ ሌላ የትሮሎች አይላንድ እንደሚገኝ ነበር። በቀጣይም ፊልሙ ወደ ቴክኖሎጂ ትሮል ይወስደናል። ንጉሱ ትሮሊክስም ፓርቲውን በመምራት ላይ ይታያል። ፕሮግራሙ ግን ትሮሎች በቦታው ሲደርሱ ይበጠበጣል። ቡድኑን የምትመራው ንግስት ባርብ ናት። የቴክኖ ትሮሎችን ገመድ እንደምትፈልግም ትነግራቸዋለች። ትሮሊክስ ግን እንደማይሰጣት ይነግራታል። የዚህን ሰዓት ባርብ በጣም ከፍተኛ ድምፅ ያለው የሮክ ሙዚቃ መጫወት ትጀምራለች። ይህም በቦታ ላይ ኃይለኛ ረብሻ እንዲፈጠር ያደርጋል። ትሮሌትም የዚህ ሰዓት ምንም ማድረግ ስላልቻለ የጠየቀችውን ይሰጣታል። በትሮፖሎስ ደሴት ላይ ፓፒ ከጓደኞቿ ጋር ጥሩ የሚባል ጊዜ እያሳለፈች ነው። ብራንች ግን ምን አይነት ስሜት እየተሰማው እንደሆነ ለፓፒ ለመንገር አልፈለገም። ሁሉም እንደተሰበሰቡ መሪያቸው ዳይመንድ ልጅ ሊያገኝ እንደሆነ ይነግራቸዋል። ወዲያውኑም በጣም ትንሽዬ ዳይመንድ ይወልዳል። ሁሉም በደስታ ከደነሱና ከጨፈሩ በኋላ አንድ መልእክት ይደርሳቸዋል። መልእክቱን የላከችው ባርብ ነበረች። በደብዳቤው ላይም ለፓፒ ለሮክ ሙዚቃ ጉዟቸው የሚሆናቸውን ገመድ እንዳገኘች ጠቅሳበት ነበር። ፓፒም ሁኔታውን ሲያውቅ ሌሎቹ ከማየታቸው በፊት በፍጥነት ወረቀቱን ቀዳዶ መብላት ይጀምራል። ከረጅም ዓመታት በፊት የትሮሎቹ ቡድን 6 የተለያዩ የሙዚቃ ግሩፖች ነበሩት። እነሱም ፖፕ፣ ሮክ፣ ክላሲካል፣ ቴክኖ፣ ፈንክ እና ካንትሪ ይባላሉ። ሁሉም ግን በህብረት መስራት ሲጀምሩ ትሮሎቹ በሙሉ በጣም ታዋቂ ሆኑ። ከሂደት በኋላም መሪዎቻቸው የየራሳቸውን ገመድ እየወሰዱ ወደ ተለያየ አቅጣጫ ተበታተኑ። ስለሌላው ነገርም ለሌሎቹ ትሮሎች ደበቋቸው። ፓፒ ግን ከሌሎቹ ጋር ተቃውሞ ከመኖር ይልቅ ነገሮችን ለማስማማት እንደምታስብ ለባርብ ትነግራታለች። ያን ምሽት ፓፒ ወደ መንገዷ ለመሄድ መዘጋጀት ትጀምራለች። መንሳፈፊያውም በአየር የተሞላ ኳስ ነበር፣ ግን በድንገት ብራንች ይመጣባታል። የዚህን ጊዜ ለብቻ ለመሄድ ትወስናለች። ብራንች ግን ሊቀላቀላት እንደሚፈልግ ይነግራትና አብረው ጉዟቸውን ይጀምራሉ። በድንገትም ኩፐር እነሱ ትውልዶች የጻፉትን መጽሐፍ ያገኘዋል። የተሳለው ስዕል ላይም ከትሮሎቹ መካከል አንደኛው እሱን እንደሚመስልም ያስተውላል። የዚህን ጊዜ ራሱን ቤተሰቦች ለመፈለግ ይወስናል። ብራም ወደ ትሮክ ደሴት በመሄድ ራሷን ለማዝናናት ትሞክራለች። በቦታውም ለእሷ ጊታር የሚሆን ኃይል ያለው ገመድ ለመፈለግ አስባ ነበር። እሱንም ተጠቅማ ዓለምን በሙሉ በሮክ አንድ ለማድረግ ወስናለች። አባቷ ንጉስ ትራሽ ይባላል። እሱም የሮክ ሙዚቃ ባለው ኃይል ያምናል። በቀጣይም ፓፒና ብራንች በመንገዳቸው ላይ አቶ ግዙፉን ያገኙታል። እሱም በቦታ የነበረውን የጥጥ ከረሜላ በሙሉ ከበላ በኋላ በጣም ጠግቦ ነበር። በቀጣይም ክላሲካል ትሮል ደሴት የሚባለው ቦታ ጋር ይደርሳሉ። ቦታው በባርብ እና በሌሎች የሮክ ትሮሎች አማካኝነት ተበጥብጦ ነበር። እነሱም አንድ ትንሽዬ ዋሽንት ያገኛሉ። ዋሽንቱን በቦታው ላይ ባርብ መጥቶ እንደነበረ እና አለቃቸውንም እንደጎዳ ይነግራቸዋል። የክላሲካል ገመዷን ከመስረቅ በፊት የክላሲካል ሙዚቃ ለማስጠፋት በጣም ከባድ ነበር። በዚህም ምክንያት ክላሲካልን የሚሰሩትን ትሮሎች እና መሳሪያዎቻቸውን በሙሉ አጠፉ። ይህንን ስሰማ ፓፒ የባርብ እውነተኛ ፍላጎት ምን እንደሆነ ገባት። የዚህን ሰዓትም ባርብ ሙሉ ዓለም ላይ ያለውን ነገር ከማበላሻ በፊት ሌሎቹን ትሮሎች ማዳን እንዳለባት ትወስናለች። ፓፒ የፖፑን ገመድ ብታገኘው ዓላማዋን ለማሳካት ግን ወደ ኋላ መቅረት አልፈለገችም። ለአቶ ትልቁም ሁሉንም ነገር እንደምታስተካክል ቃል ትገባለታለች። እነሱም ቃል ሲገባቡ በመካከላቸው በጣም ትልቅ ኃይል ይተላለፋል። ኃይሉም ደሴቶቹን በቀላሉ እንድታልፋቸው ይረዳታል። ፓፒም ለባርብ ጓደኛማቾች እንዲሆኑና ሰላም እንዲያወርዱ የሚገልጽ ደብዳቤ ትልክላታለች። ባርብ ግን ይህንን እንደ ስድብ ትቆጥረዋለች። ቀጠላም
አራት አዳኞች ወደ እሷ ጋር እንዲሄዱ ታደርጋለች። እነሱም የጃስት ሮሎቹን እንዲፈልጓቸው ነበር። ባርብም ቡድኖቿን ወደ ፓፒ ጋር ስትልካቸው እሷን የሚይዙላት ከሆነ ጉርሻ እንዳላቸው ትነግራቸዋለች። የራሳቸውን ሙዚቃ አነስ ባለ ምድር ላይ እንደሚዘጋጅ ትነግራቸዋለች። ትልቁም ፓፒን ይዟት በጣም ትልቅ ወደሆነው ምድር ያመራሉ። የካንትሪ ተጫዋችም ደስ የሚል ሙዚቃ የተጫወተ ነው። በጣም የሚወዱትን ሙዚቃ በመስማታቸውም ይደሰታሉ። ይህንን በማድረጉ ግን ባልታወቀ ምክንያት ወደ እስር ቤት ይገባል። ዴልታም የተፈጠረውን ነገር በሙሉ ይነግራቸዋል። ባርብን እንደሚያውቁትና ያለምንም ጣልቃ ገብነት የራሳቸውን ሙዚቃ ለማሳደግ እየጣሩ እንደሆነ ይነግራቸዋል። እሱን ለማውጣት እየቆፈሩ እያለም ወደ ሌላ አዲስ ትሮሎች የሚኖሩበት ቦታ ጋር ይወጣሉ። እሱም ሂኮሪ ይባላል። ዴልታ ግን ቡድኖቹን ሰብስባ እየተከተለቻቸው ነበር። ሂኮሪም የሚመጡት ቡድኖችን የሚይዝበት ወጥመድ አዘጋጅቶ ነበር። ብራንችም ለፓፒ ሂኮሪን እንዳላመነችው ተናግረዋለች። በቀጣይም ከጃዝ ጋር ይተዋወቃሉ። እሱም ሙዚቃውን ለስለስ አድርጎ የተጫወተ ነበር። ሁሉም በሰሙት ዜማ በጣም ይደነቃሉ። ወደ እነሱ ጋር ሲጠጋ ግን ሂኮሪ ወደዛ እንዳያልፍ መንገዱን ይዘጋበታል። ጃዝንም መልሶ ወደ ወንዙ ጋር ይወረውረዋል። ትልቁም የተፈጠረውን ነገር ሲመለከት በጣም ይደነግጥና ፓፒንም በአዘኔታ ይመለከታታል። እነሱን መጠበቅ ባለመቻላም በጣም ማዘኑን ይነግራታል። ጥላትም መጀመሪያ ወደ መጣበት ደሴት ያመራል። በሌላ በኩል ኩፐር የራሱን ጉዞ እየተጓዘ ነበር። በጣም ለረጅም ሰዓት ስለተጓዘ ደክሞት ነበር። ወደ መሬት ላይ ሲወድቅም አንድ የሚንሳፈፍ ነገር ይመጣና ወደ ውስጥ ያስገባዋል። ወደ ላይም ጎትቶ ይወስደዋል። እየተጓዘ እያለም ፓፒና ብራንችን ያገኛቸዋል። ሂካሪም አብሯቸው ነበር። እነሱንም ወደ ውስጥ እንዲገባ ያደርጋል። ተንሳፋፊው ነገር የፋንክ ትሮሎች ነበር። ኩፐርም ከቤተሰቦቹ ጋር የተለያየ ሌላ ትሮል እንደሆነ ያውቃሉ። ከቤተሰቦቹ ጋር የተለያየው ገና እንቁላል እያለ ነበር። እናትና አባቱ ንጉስና ንግስት ናቸው። ልዑልዲ የተባለም መንታ ወንድም አለው። ፓፒም ንጉሱና ንግስቲቷን ባርብ የምትሰራውን ስራ እንድታቆም እንዲያደርጉ ትጠይቃቸዋለች። እነሱ ግን ይቃወሟታል። ለልዑልዲም እየዘፈነች የተፈጠረውን ነገር ለማብራራት ትሞክራለች። ሁሉንም ገመዶች ለመውሰድ እየሞከሩ የነበሩት የፖፖች ትሮሎች ነበሩ። ሌላ አይነት የሙዚቃ ዘርፎችን በመቀላቀል የራሳቸውን ስራ ለማሳደግ አስበው ነበር። ሌሎቹ ትሮሎች ግን የእነሱ የሆነውን ገመድ ይይዙታል። ፓፒም በሙዚቃ ላይ የተፈጠሩትን ልዩነቶች ለማስማማት ትሞክራለች። ሌሎቹ ግን ልዩነታቸው ላይ እያተከሩ በፍጹም ሊስማሙላት አልቻሉም። የሮክ ትሮሎችም ማጥቃት ይጀምራሉ። የፈንክ ትሮሎችም ራሳቸውን መከላከል ይጀምራሉ። እነ ፓፒም ከነበሩበት መንሳፈፊያ ላይ ተነጥለው ይወጣሉ። ፓፒና ብራንችም ያሰቡበት ዓላማ እንዳልተሳካላቸው እያወሩ ይጨቃጨቃሉ። ብራንችም በጣም ተስፋ ስለቆረጠ አንድ ቦታ ጋር እንዳረፉ ጥሏት ይሄዳል። ይህም ሁሉም ላይ የራሳቸውን እንዲያቀነቅኑ ያደርጋቸዋል። ግን በቶሎ ይነፋፈቃሉ። የኬት ትሮሎችም በዘፈኑ ላይ ታድመው እየደነሱ ይታያሉ። ብራንችም በፍጹም የእነሱን ሙዚቃ ባርብ ሊወስንላቸው እንደማይገባ ይነግራቸዋል። እነርሱም እሱ የሚላቸውን ይሰማሉ። በቀጣይም ሂኮሪ ፓፒን ያገኛታል። ዲከሪ የሚባል ሌላ ጓደኛ እንዳለውም ይነግራታል። እነሱ ማለት ባርብ ፓፒን እንዲይዟት የላከቻቸው አዳኞች ናቸው። ሂኮሪ ግን ይህንን ድርጊት ለማድረግ አልፈለገም። በድንገት ግን ባርብ ወደ እነሱ ጋር ትመጣና እጇ ላይ የነበረውን ገመድ በመውሰድ ያሰበችውን ዓላማ ትፈጽማለች። ትልቁና ጓደኛውም ወደ ቤታቸው ተመልሰው ነበር። በቦታ የነበሩት የሮክ ትሮሎች ነበሩ። ፓፒን ጥሏት ስለመጣም በጣም ያዝኑበታል። ባርብን በማጥቃት እሷን ማዳን እንዳለባቸው ተነጋግረውም ይሄዳሉ። ባርብ ሌላ እቅድ እያወጣች እያለ ጓደኞቿ በቦታው መድረስ ይጀምራሉ። ባርቢም ለሙሉ የሮክ ትሮሎች የራሷን ቡድን እያስተዋወቀች ነበር። በጣም የምትወደውን ሙዚቃ ማዜም ትጀምራለች። ሁሉንም ገመዶች ስላገኘች የቻለችውን ኃይል ተጠቅማ ሙዚቃውን መጫወት ትጀምራለች። ሙዚቃውን ተጫውታ ሳጨርስ ብራንች እና ሌሎቹ አዳኞች በቦታ ይደርሳሉ። ሁሉም እሷን ለማጥቃት ወደ እሷ ጋር ሲሄዱ፣ እሷ ግን ኃይሏን ተጠቅማ እነሱን ማጥቃቷን ትቀጥላለች። ፓፒም እንደምንም ከነበረችበት
እስር ራሷን አስለቅቃ ጆሮዋን የሚጎዳውን ኃይለኛ የሮክ ሙዚቃ ለመከላከል ጆሮዋን ከደፈነች በኋላ ጊታሯን ይዛ ትወጣለች። ጊታሩንም በኃይል ስትመታው የነበሩት ገመዶች በሙሉ ይበጣጠሳሉ። ይህንን ስታይ ባርብ በጣም ትናደዳለች። ለዚህ ሁሉ ነገር ተጠያቂን ታደርጋታለች። የዚህን ሰዓት ኩፐር ማይክሮፎኑን በማንሳት ሙዚቃ መጫወት ይጀምራል። ሙዚቃውን በጣም ስለወደዱት ሌሎቹ ትሮሎች በሙሉ አብሮት ማዜም ይጀምራሉ። በጣም አስደናቂ የሆነ የየራሳቸውን ሪትምም ይፈጥራሉ። ባርብ ሙዚቃውን ስትሰማ ትቀላቀላቸዋለች። ሁሉም ትሮሎች በየራሳቸው ለየት ያለ ሙዚቃ አንድ ላይ ቀላቅለው የሚገርም ሙዚቃ መጫወት ይችላሉ። ልዩነት ቢኖራቸውም በአንድነታቸው በጣም የሚያስደንቅ ውበት እንዳላቸው ይገነዘባሉ። ፓፒና ብራንችም የተፈጠረውን ነገር ሲያዩ በጣም ይደሰታሉ። ሁለቱም እርስ በእርስ ያላቸውን ፍቅርም ይገላለጻሉ። በቦታው ለነበሩት ትሮሎች በሙሉ አዲሱን የትሮሎች ታሪክ ይናገራሉ። እርስ በእርስ ያላቸውን ልዩነቶች ተረድተው ከተደጋገፉ እንደዚህ የሚያምር ውጤት እንደሚያመጡም ይናገራሉ። በመጨረሻም ንጉሱና ንግስቲቱ በቦታው ሲደርሱ ፕሮግራሙ ተጠናቆ ይጠብቃቸዋል። በዚህም በጣም ያዝናሉ። ይህ የሚያዝናናና ትምህርት ሰጪ ፊልም የሚያበቃው እዚህ ጋር ነው። እስከ ፕሮግራማችን ፍጻሜ ድረስ ለተከታተላችሁ ከልብ እናመሰግናለን። ለቻናላችን አዲስ የሆናችሁ ሰዎች ሰብስክራይብ አድርጉ። ቪዲዮቻችንን ከወደዳችኋቸው ላይክ፣ ሼር፣ ኮሜንት በማድረግ ለሌሎች ሰዎች እንዲደርስ አድርጉ። በቀጣይ ቪዲዮ እስከምንገናኝ ሰላም ቆዩ።